ጤና እንደምናመሻችሁ አድማጮች ዜናውን የማሰማችው ቆንጅ ይታየ ነኝ አለም አቀፉ ማህበረሰብ ከትግራይ ክልል ሁኔታ አንጻር ያሉ በርካታ ግልጽ እውነታዎችን ማየት ተስኖታል ሲል የጠቅላይ ሚኒስትር ጽህፈት ቤት አስታውቋል የጽህፈት ቤቱ የፕሬስ ክፍል ኃላፊ ቤለኔ ስዩም በአንዳንድ ወገኖች የሚታየው እውነታዎቹን የመዝለል አካሄድ ጠቃሚ ውጤት አይኖረውም ብለዋል የኤርትራ ወታደሮችን መውጣት አስመልክቶ የተጠየቁት ኃላፊዋ በተደረሰበት ስምምነት መሰረት እየተፈጸመ መሆኑን ተናግረዋል በምሽቱ አብይ ርዕስ ዝርዝሩን የያዘ ዘገባ ይቀርብበታል የኢትዮጵያ መንግስት ትግራይ ክልል ውስጥ እየተካሄደ ስላለው ሰብአዊ ድጋፍና መልሶ የመገንባት ሥራዎች፣ ለዓለም አቀፍ ግብረሰናይ ድርጅቶች ለአምባሳደሮችና ለተባበሩት መንግስታት ድርጅት ተጠሪዎች ዛሬ ማብራሪያ ሰጥቷል ክልል ውስጥ በሴቶች ላይ ደረሰ በተባለው ፆታዊ ጥቃት ላይ የተሳተፉ 6ልሳ የሚሆኑ የፖሊስና የመከላከያ ሰራዊት አባላት ላይ እርምጃ መወሰዱም ተገልጿል ክልሉ ውስጥ አንድ ብቻ የነበረው ጥቃት የደረሰባቸው ሴቶች ህክምና ማዕከል ቁጥር አሁን አምስት መሆኑን የሰላም ሚኒስትር ወይዘሮ ሙፌርያት ካሚል ተናግረዋል በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል የኢትዮጵያ ብሔራዊ ምርጫ ቦርድ አቶ እስክንድር ነጋን ጨምሮ በእስር ላይ የሚገኙ የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራር አባላትን በእጩነት መመዝገብ መጀመሩን ማስታወቁን የሀገር ውስጥ መገናኛ ብዙሃን ዘገቡ ቦርዱ የፓርቲው እጩዎች ለሚወዳደሩባቸው አካባቢዎች አሳትሟቸው የነበረ ወደ 13 ሚሊዮን የሚጠጉ የድምፅ መስጫ ወረቀቶች እንዲቃጠሉ ትእዛዝ ማስተላለፉንም ዛሬ ላስቻለው የፌደራል ከፍተኛ ፍርድ ቤት አንደኛ የምርጫ ጉዳዮች ችሎት አስታውቋል ባልደራስ ፓርቲ ቀደም ሲል አስመዝግቧቸው በነበሩ እጩዎቹ ምትክ ለምርጫ እንዲቀርቡለት የሚፈልጋቸውን ግለሰቦች እንዲያሳውቅ ቦርዱ ጥያቄ እንዳቀረበለት የቦርዱ ሰብሳቢ ብርቱካን ምደቅሳ ለችሎቱ መናገራቸው ተዘግቧል በዚህም መሰረት ፓርቲው ትናንት አዲሶቹን እጩዎቹን ማሳወቁን አስረድተዋል ወደ ኮቪድ-19 ዜና ስንሻገር ኢትዮጵያ ውስጥ ትናንት በአጠቃላዩ በሀገሪቱ ዙሪያ ከተመረመሩ 53 ናሙናዎች ውስጥ 246ቱ ላይ ኮሮና ቫይረስ እንደተገኘ የጤና ሚኒስቴር ዕለታዊ ሰንጠረዥ ያመለክታል በዚህም መሰረት አጠቃላዩ በምርመራ የተረጋገጠው ቫይረሱ ያለባቸው ሰዎች ቁጥር 272036 ሲሆን አሁንም በቫይረሱ ምክንያት እንደታመሙ ያሉት 25414ቱ መሆናቸውን ነው የሚያመለክተው 242442ቱ ያገገሙ መሆናቸውንም አክሏል የሰባት ሰዎች ህይወት በበሽታው ሳቢያ እንዳለፈም አመልክቷል አጠቃላዩ በኮሮና ቫይረስ ምክንያት ህይወታቸው ያለፈው ሰዎች ቁጥር 4178 መድረሱ ነው የኮቪድ-19 መከላከያ ክትባት የተከተቡ ሰዎች ቁጥር ደግሞ 1 ሚሊዮን 838569 መግባቱን የጤና ሚኒስቴር የትናንት መረጃ ያሳያል አድማጮች ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው ባለም አቀፍ ኮቪድ-19 ዜናዎች እንቆያለን የኮቪድ-19 መከላከያ ክትባት ለዓለም ባለዝቅተኛ ገቢ ሀገሮች እንዲዳረስ የሚሰራው ባለም የጤና ድርጅት መሪነት የተዋቀረው ስብስብ ኮቫክስ ግዙፍ የገንዘብ ድጋፍ እንዳገኘ ተሰማ ጃፓን ትናንት ረቡ በኢንተርኔት አማካይነት ባስተናገደችው የመሪዎች ጉባኤ ላይ ኮቫክስ የ24 ቢሊዮን ዶላር ድጋፍ ቃል የተገባለት ሲሆን ከሁሉም ትልቁ የሆነውን ድጋፍ እንደምትሰጥ ያስታወቀችው አስተናጋጆቹ ሀገር ጃፓን 8 ሚሊዮን ዶላር እሰጣለሁ ብላለች ካናዳ ፈረንሳይ ስፔን ና ስዊድንም ከፍ ያለ የገንዘብ እርዳታ ሊሰጡ ቃል ገብተዋል ኮቫክስ ከተመሰረተ ወዲህ እስካሁን ዘ9 96 ቢሊዮን ዶላር ሊያሰባስብ እንደቻለም ተመልክቷል በርካታ ሀገሮች ካከማቹት የኮቪድ-19 ክትባት ውስጥ የተወሰነውን ለኮቫክስ ሊለግሱ ቃል የገቡ ሲሆን በዚህም ጃፓን ከሁሉም ትልቁ የሆነውን ሰላሳ ሚሊዮን ክትባቶች እንደምትለግስ ቃል ገብታለች በመሪዎች ጉባኤው ላይ የዩናይትድ ስቴትስ ምክትል ፕሬዚደንት ካመላ ሃሪስ ባሰሙት ንግግር የባይደን አስተዳደር በያዝነው አመትና በሚመጣው 2022 የአውሮፓውያን ዓመተ ምህረት ውስጥ ለኮቫክስ የሚሰጥ አራት ቢሊዮን ዶላር መመደቡን ጉባኤተኞቹን አስታውሰዋል ሌላ አዲስ የገንዘብም ሆነ የክትባት ድጋፍ ቃል ግን አልገቡም ፕሬዚደንት ጆ ባይደን ዩናይትድ ስቴትስ ካላት የኮቪድ ክትባት ክምችት ውስጥ 80 ያ ሚሊዮን ክትባቶችን እንደምትሰጥ ቃል መግባታቸው ይታወሳል በዚህ እንዳለ በጥቂት ሳምንታት ውስጥ የሚከፈተው ውዝግብ የተደራረበበት የቶኪዮ የበጋ ኦሊምፒክስ በዚህ ሳምንትም አዲስ እክል አግኝቶታል በሀገሪቱ የተስፋፋ ባለው የኮሮና ቫይረስ ስርጭት የተነሳ አስር ሺህ የኦሊምፒክስ በጎ ፈቃደኞች ስራቸውን እንደለቀቁ ነው የተገለጸው የቶኪዮ የኦሊምፒክ አዘጋጅ ኮሚቴ ዋና ሥራ አስፈጻሚ ግን ውድድሩ ላይ የውጭ ሀገር ታዳሚዎች እንዳይገኙ የተከለከለ በመሆኑ የበጎ ፈቃደኞቹ ስራ መልቀቅ ችግር አያመጣም ብለዋል በሌላ ዜና ብሪታንያ የቡድን ሰባት አባል ሀገሮች የጤና ሚኒስትሮችን ጉባኤ በማስተናገድ ላይ ነች ዛሬና ነገ አርብ የሚካሄደው ስብሰባ የኮቪድ-19 ክትባትን ማካፈልና ባለም አቀፍ ደረጃ የሚቀሰቀሱ የጤና አደጋዎችን በተሻለ መለየት ስለሚቻልበት መንገድ የሚወያይ መሆኑ ታውቋል የጤና ሚኒስትሮቹ ኦክስፈርድ ከተማ ውስጥ የተሰበሰቡት በሚቀጥለው ሳምንት በሚከፈተው የሰባቱ የበለጸጉ ሀገሮች የመሪዎች ጉባኤ ዋዜማ መሆኑ ነው ለህዝቦቻቸው የኮቪድ ክትባት በከፍተኛ ደረጃ ያዳረሱት ሀገሮች የክትባት አቅርቦት ለሌላቸው ሀገሮች ጠቀም አድርገው እንዲለግሱ ውትወታው ተጠናክሮ ቀጥሏል የዓለም የጤና ድርጅት ዋና ስራ አስኪያጅ ዶክተር ቴድሮስ አድሃኖ ክትባቶቹን አሁኑኑ ለሌሎች ማካፈል ያስፈልጋል ወረርሽኙ እንዲወገድ ከተፈለገ ክትባቱን በፍትሐዊነት ማዳረስ ግድ ነው ብለዋል እንግሊዝ ውስጥ 75 ከመ አዋቂዎች በሁለት ጊዜ ከሚሰጠው ክትባት የመጀመሪያውን ተከትበዋል ሲሉ የሀገሪቱ የጤና ሚኒስትር ማትሃንኮክ አስታውቀዋል በሌላዊቱ የቡድን ሰባት አባል ሀገር በዩናይትድ ስቴትስ ደግሞ ከአዋቂ እድሜ ውስጥ ካሉት ውስጥ 63 ከመቶ ተከትበዋል ዩናይትድ ስቴትስ የኮቪድ-19 ክትባት ለባለዝቅተኛና መካከለኛ ገቢ ሀገሮች እንዲዳረስ ለሚሰራው ለኮቫክስ የ4 ቢሊዮን ዶላር ድጋፍ እንደምታደርግ ቃል ገብታለች የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው ማክሰኞ በሰጡት ቃል የባይደን አስተዳደር 80 ሚሊዮን የኮቪድ-19 ክትባቶችን ለሌሎች ሀገሮች የሚያከፋፍልበትን እቅድ በሚቀጥለው አንድ ወይም ሁለት ሳምንት ውስጥ ይፋ ያደርጋል ብለዋል ጃፓን በበኩሏ 800 ሚሊዮን ተጨማሪ ክትባቶችን እንደምትለግስ ጠቅላይ ሚኒስትሩ ዮሺዴ ሱጋ አስታውቀዋል በሌላ የኮቪድ-19 ክትባት ነክ ዜና አዲሱ የዋይት ሀውስ የሳይንስ አማካሪ ከአሁን በኋላ ለሚከሰቱ ዓለም አቀፍ ወረርሽኞች ክትባቶች በአንድ መቶ ቀን ጊዜ ውስጥ ዝግጁ ማድረግ ይቻላል የሚል ተስፋ እንዳላቸው ተናገሩ የዋይት የሳይንስ አማካሪ ስራቸውን ከጀመሩ ወዲህ የመጀመሪያ ቃለ መጠይቃቸውን ለአሶሽትድ ፕሬስ የሰጡ ሲሆን ወደፊት ለሚከሰቱ ወረርሽኞች የተሻለ ዝግጁነት እንዲኖር ግፊት እንደሚያደርጉ ቃል ገብተዋል የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔተንያሁ ተቃዋሚዎች ለ ሁለት አመታት የዘለቀውን የኔተንያሁን የስልጣን ዘመን እንዲያከትም ለማድረግ በተፋጠነ መንገድ በምክር ቤቱ ድምጽ እንዲሰጥ እየተንቀሳቀሱ ናቸው ተቃዋሚዎቻቸው ቶሎ ብሎ በክኔሴቱ ድምፅ ከተሰጠ ጠቅላይ ሚኒስትሩ ትናንት የተመሰረተውን ጥምረት ለማፍረስ ለመጨረሻ ጊዜ የሚያደርጉትን ጥረት እያወሳስብባቸዋል ብለው ተስፋ አድርገዋል የቢቢ ኔተንያሁ ተቀናቃኞች የዛሬውን የፖለቲካ እንቅስቃሴያቸውን የጀመሩት በስፋት የተለያየ ርዮታ አለም የሚያራምዱ የፖለቲካ ፓርቲዎች አንድ ላይ ሆነው ትናንት ረቡ ማታ የረጅም ጊዜውን ጠቅላይ ሚኒስትር ከስልጣናቸው ሊያስወግድ የሚችል ስምምነት ላይ ከደረሱ በኋላ ነው በመጽሄት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል ፍልሰተኞችን አሳፍረው ሲጓዙ የሜዲትራኒያን ባህር ጠረፍ ላይ ከሰጠሙት ሁለት ጀልባዎች ላይ ከነበሩት ተሳፋሪዎች ውስጥ የሁለት ፍልሰተኞችን አስከሬን ባህር ውስጥ ማግኘታቸውን የቱኒዥያ ባለስልጣናት አስታወቁ ትናንት የቱኒዥያ የባህር ኃይል አባላት 19 የሚሆኑትን ተሳፋሪዎች ህይወት ሊያተርፉ እንደቻሉ ገልጸው ወደ 20 የሚሆኑ ግን እንዳልተገኙ ነው የሀገሪቱ የመከላከያ ሚኒስቴር ያስታወቀው አስከትለውም ሚኒስቴሩ አንደኛው ጀልባ መስጠሙን አካባቢው ላይ ከነበረ መርከብ ከተነገረን በኋላ ፈጥነን በመንቀሳቀስ ኤርትራውያን ሱዳናውያን እና ግብፃውያን ያሉባቸው ሰባ ፍልሰተኞችን ለማትረፍ ችለናል ብሏል ዘዋራ የምትባል የሊቢያ ከተማ ላይ ተሳፍረው ከትናንት በስቲያ ማክሰኞ ማታ ጉዞ እንደጀመሩ ስደተኞች መናገራቸውንም ሚኒስቴሩ አክሎ ገልጿል ያለም ፍልሰት ድርጅት አይኦኤም በሁለቱ አደጋዎች የ